ከዚህ በፊት ፓወርፖይንት አዘጋጃጀት ሁለት ቪዲዮዎችን አዘጋጅተናል። እንዴት አድርገን ፓወርፖይንት ማዘጋጀት እንችላለን የሚለውን እና ሌላኛው ደግሞ ፓወርፖይንት ተጠቅመን እንዴት አድርገን አኒሜሽን መስራት እንደምንችል አይተን ነበር። ዛሬ ደግሞ ይሄን ፓወርፖይንት ፕሬዘንቴሽን በምናዘጋጅበት ሰዓት አውዲዮ እንዴት አድርገን ኢንሰርት ማድረግ እንደምንችል እናያለን ማለት ነው። ኢንሰርት ማድረግ እንደምንችል እናያለን ማለት ነው። ፓወርፖይንት ከፍተን ስናይ እዚህ ኢንሰርት የሚለው ላይ ኢንሰርት በተን ላይ ክሊክ ስናደርግ እዚህ መጨረሻ ላይ እንደምታዩት አውዲዮ የምትላለች ኩባት ማለት ነች። ይችን አውዲዮ ተጠቅመን እንዴት አድርገን ኢንሰርት ማድረግ እንችላለን አውዲዮ የሚለውን እናያለን ማለት ነው። በሁለተኛ ደረጃ ደግሞ ስላይድ ሾው ውስጥ ክሊክ ስናደርግ እዚህ ጋር እንደምታዩት ሪከርድስ ምትላለች እቺ ማለት ነች። ይችን ተጠቅመን እንዴት አድርገን እዚህ ስላይድ ላይ አውዲዮ አድ ማድረግ እንደምንችል እናያለን ማለት ነው። አሁን ያየነው ስላይድ ሾው ውስጥ እና ኢንሰርት ውስጥ ያሉትን አውዲዮ እና ሪከርድ ማድረጊያዎችን ያየን ሁለት ቦታ። ነገር ግን እነዚህ ሁለት ነገሮች እዚህ ሪቪው ውስጥ ያለ ቱል አለ ማለት ታብ አለ። እሱን አውጥተን እዚህ ማስቀመጥ እንችላለን። ሪቪው አኒሜሽን እንደሚለው ማለት ነው ማውጣት እንችላለን። እዚህ ባዶ ቦታ ላይ ራይት ክሊክ እናደርግና ከስተማይዝድ ዘ ሪቪው ይላል። እሱን ክሊክ እናደርጋለን ማለት ነው። እሱን ክሊክ ስናደርግ እዚህ ጋር እንደምታዩት ሪከርድ ምትላለች። እቺ ያከበብኩባት ማለት ነች። ሪከርድ ምትላለች። እቺን ቲክ እናደርጋታለን ማለት ነው። እነዚህ ቲክ የተደረጉት በሙሉ ሪቪው ውስጥ ገብተዋል ማለት ነው። ሪቪው ውስጥ ታብ ገብተዋል ማለት ነው። ስለዚህ ይችን ቲክ አድርገን ኦኬ እንላለን ማለት ነው። ኦኬ ስንል እዚህ ጋር እንደምታዩት ሪከርድ የሚለው ይመጣል ማለት ነው። ይሄ አሁን ያከበብኩበት ይሄ ሪከርድ የሚለው ይመጣል ማለት ነው። ቅድም እዚህ ስላይድ ላይ አውዲዮ የሚላለ እሱ ተጠቅመን ማለት ኢንሰርት ላይ አውዲዮ የሚላለ ስላይድ ሾው ላይ ደግሞ ሪከርድ የሚላለ እነዚህ ሁለቶችን ሪከርድ ውስጥ እናገኛቸዋል ማለት ነው። ሪከርድን ክሊክ አድርገን ስናይ ሪከርድም አለው እንዲሁም ደግሞ አውዲዮም አለው ማለት ነው። ስለዚህ በሁለቱም መንገድ አውዲዮን ወደ ፓወርፖይንት ፕሬዘንቴሽን ማስገባት እንችላለን ማለት ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሱ፣ ላይክ ሼር በማድረግ ሌሎች ያጋሩ፣ የደወል ምልክቷን በመንካት ወይም ደግሞ የኖቲፊኬሽን ምልክቷን በመንካት ቤተሰብ ይሁኑ። አዳዲስ ምርጥ ቪዲዮዎች መለቃቸው በፍጥነት ይደርሶታል። አሁን አውዲዮ እንዴት ኢንሰርት ማድረግ እናያለን ማለት ነው። ይህን ክሊክ ስናደርግ አውዲዮን ክሊክ ስናደርግ ሁለት አማራጮች ይመጡልናል። የመጀመሪያው አውዲዮ ኦን ማይ ፒሲ ኤንድ ሪከርድ ሳውንድ ይላል። አውዲዮ ኦን ማይ ፒሲ የሚለው መጀመሪያ ሪከርድ አድርገን ያስቀመጥነው ፒሲው ላይ ካለ እሱ እንደዚህ ማምጣት እንድንችል አውዲዮ ኦን ፒሲ የሚለው ማለት ነው። ሁለተኛው ደግሞ ሪከርድ ሳውንድ የሚላል። አሁን እኛ የምናይ ሪከርድ ሳውንድ የሚለውን ይሆናል ማለት ነው። ስለዚህ ሪከርድ ሳውንድ የሚለውን እንነካለን። ሪከርድ ሳውንድ የሚለውን ስንነካ እቺ ፍሎት የምታደርግ ዊንዶ ትከፈትልናለች ማለት ነው። ሪከርድ ሳውንድ ትላለች። ኔሙ ሪከርድ ሳውንድ። ይሄን ራሱ ዲፎልቱን እንውሰድ። ቶታል ሳውንድ ሌንግዝ 0 ይላል። እንደምታዩት ቀይ ነገር ያለችበት ሪከርድ ማድረጊያ ነች። ይሄ ስቶፕ ማድረጊያ ነው። ይሄ ፕላይ ማድረጊያ ነው። ሪከርድ አድርገን ሪከርድ ስናደርገው ቶታል ሳውንድ ሌንግዝ 0 ነበር። አሁን እየቆጠረ ሪከርድ እያደረገ ነው። ይሄ ስቶፕ ማድረጊያ ነው። ይሄ ደግሞ ፕላይ ማድረጊያ ነው።
ስለዚህ በዚህ መልኩ ሪከርድ ማድረግ እንችላለን። ይህን 13 ሰከንድ አካባቢ ሪከርድ አድርገን ስቶፕ እናድርገው። ከዚያ ኦኬ እንበለው። ፕላይ ለማለት እዚህ ጋር ፕላይ ማለት እንችላለን። ፕላይ ማለት እንችላለን ማለት የምንፈልገውን ያክል ነገር አለ የለም እሱ ካለ ኦኬ እንላለን ማለት ነው። ኦኬ ስንለው ልክ እንደምታዩት ሪከርዱ ገብቷል ማለት ነው። ሪከርዱ ገብቷል ማለት ነው። ይህን ፕላይ ብለን ማየት እንችላለን። ሪከርዱን አስገብቶልናል ማለት ነው። ስለዚህ በዚህ መልኩ ሪከርድ ማድረግ ይችላል። ይሄ ፕላይ ማድረጊያ ነው። ፕላይ ማድረጊያ ነው። እነዚህ የምታዩት ደግሞ ወደ ኋላ መመለሻ፣ ይሄ ወደ ፊት መስጠያ ነው። ይሄኛው ደግሞ ሳውንድ ነው። ሳውንድ ቮሊዩሙ እንጨምርበት በዚህኛው ሆነ ማለት ነው። በዚህ መልኩ ሪከርድ አድርገን ከጨረስን እዚህ ከላይ እንደምታዩት አውዲዮ ፎርማት እና ፕላይባክ እንትን ማለት ነው። አውዲዮ ፎርማት የሚለውን ነክተን ስናይ አሁን ይህን ሪከርድ አድርገን ያስቀምጥነው የኛውን ፓርት ማለት ነው። ይሄኛውን ፓርት ኤዲት የምናደርግበት ነው። ይሄ የሚወጣው ፓርት ማለት ነው። ይሄ የሚወጣው ፓርት ኤዲት ለማድረግ ነው። ለምሳሌ ሪሙቭ ባክግራውንድ ይላል። እሱን ክሊክ ስናደርግ ሁለት አማራጮች ይመጡልናል። እንደምታዩት ማርክ አስ ቱ ኪፕ፣ ማርክ ኤሪያስ ቱ ኪፕ፣ ማርክ ኤሪያስ ቱ ሪሙቭ ይላል። እኔ አሁን ኪፕ አልኩና ራሱ ይሄን መርጬለታል ሄድኩ ማለት ነው። ይሄ ምንድነው? ሪሙቭ ባክግራውንድ ለሚለው ማለት ነው። ኮሬክሽን ለሚለው ብዙ አማራጮች አሉት። ሌሎችን ፒክቸር መውሰድ እንችላለን። የዚህን የሪከርድ ያደረግንበት የዚችን ምልክቷን የምንቀይርበት ማለት ነው። ደስ ያለንን ማድረግ እንችላለን። ልክ እንደዚሁ ኮሬክሽን መውሰድ እንችላለን ማለት ነው። ከለር የሚለው ልክ በዚህ መልኩ ሌሎች አይነት ከለሮችን መምረጥ እንችላለን። ከለር ላይ የሚለው የተለያየ አይነት ከለሮችን መጨመር እንችላለን። ላይ ይችን የቮሊዩም ምልክቷን ማለት ነው፣ የሳውንድ ምልክቷን። ሌላውና ትልቁ ነገር ደግሞ እዚህ ጋር እንደምታዩት ፒክቸር ስታይል የሚል አለ። እሱን መቀየር እንችላለን። ለምሳሌ የዚችን ፒክቸር ምልክቷን መቀየር ይቻላል ማለት ነው። ይሄን ለማድረግ ከዚህ ካሉት መምረጥ እንችላለን። ለምሳሌ እነዚህ በክብ ማድረግ እንችላለን። ብዙ አማራጮች አሉ። በእኛ በሚመችን መልኩ መምረጥ እንችላለን ማለት ነው። ይሄ ለምሳሌ በዚህኛው መልኩ አደረኳት የፒክቸሯን ስታይል ማለት ነው። በዚህ መልኩ መቀየር ይቻላል ማለት ነው። እያንዳንዱ ነገር ያው ብዙ ነገር አለው። የበለጠ እናንተ ስታዩት ቀለል ይላል ማለት ነው። በዚህ መልኩ ይሄን አድ ካደረግን ይሄን ያየነው አውዲዮ ፎርማት በሚለው ማለት ነው። ቀጣይ ምና ደግሞ ፕላይባክ የሚለውን እናያለን ማለት ነው። ይሄ ፕላይባክ የምንለው እንደምታዩት እዚህ ጋር ፕላይ ማድረግ ያለው እዚህ ጋር ትሪም ማድረግ ያለው ግን ሃይድ አድርጎታል። እዚህ ጋር እንደምታዩት ደግሞ ስታርት ይላል። ስታዩት ሶስት አማራጮች አሉት። ይሄ ማለት ኢን ክሊክ ሲኩዌንስ፣ አውቶማቲክ፣ ዌን ክሊክ ኦን ይላል። ኢን ክሊክ ሲኩዌንስ ማለት እያንዳንዱን በስላይዱ አማካኝነት ክሊክ ስናደርግ ከአንድ ስላይድ ወደ አንድ ስላይድ ክሊክ ስናደርግ ቪዲዮ እንዲሰራ ማድረግ ነው። አውቶማቲክ የምንለው ደግሞ ያው ከክሊክ ሲኩዌንስ ጋር ተመሳሳይ አውቶማቲክ ቪዲዮ እንዲጫወት ነው። ይሄ ደግሞ ኦን ክሊክ ኦን ማለት ይችን ወይም ደግሞ ይሄኛውን ቮሊዩም ምልክቱ ፒክቸሩን ስንነካ እንዲጫወት ማድረግ መቻል ነው። ልክ በዚህ መልኩ ፕላይባክን ቮሊዩምን መጨመር፣ መቀነስ፣ ሚዲየም ሃይ ሎ ማድረግ እንችላለን ማለት ነው። በዚህ መልኩ ኤዲት ማድረግ እንችላለን ማለት ነው። ይሄ በመጀመሪያው በቢግነር ላይት ምን ተጠቅመን ነው? ቮሊዩም
ማለት አውዲዮን ተጠቅመን እንዴት አድርገን አሁን ወደ ፓወርፖይንት ፕሬዘንቴሽን አድ ማድረግ እንደምንችል ያየንበት ነው ማለት ነው። ሁለተኛው ሪከርድ ላይ ተመልሰን እንግባና በዚህኛው በአውዲዮ ሁኔታ ነው። አሁን ደግሞ የምናይ በሪከርድ ማለት ነው። ሪከርድ ሁለት አማራጮች አሉ። ፍሮም ከረንት ስላይድ አሁን ባለበት ስላይድ፣ ፍሮም ቢጊኒንግ በመጀመሪያው ወይም ደግሞ አሁን ባለበት ይላል። በቢጊኒንግ እንስራ እንደምታዩት በቢጊኒንግ ስንለው እንዲህ አይነት ስላይድ ያመጣል ማለት ነው። ይሄ እንደምታዩት ሪከርድ ስቶፕ ሪፕላይ የሚል አለው። ይሄ ሪከርድ የምናደርግበት ይሄን ስንነካ ሪከርድ ያደርጋል ማለት ነው። ይሄን ነክተን ሪከርድ ካደረገ በኋላ በስቶፕ በዚህ እናቆመዋል። ሪፕላይ ለማድረግ ደግሞ ይሄን እንጠቀማለን ማለት ነው። እሺ እነዚህ ሶስቶች በዚሁ ይሄ ኖት የሚለው ያው እዚህ ጋር ኖት ማስገባት እንችላለን። ሳይዙን በዚህ መጨመር እንችላለን። ሳይዙን በዚህ መቀነስ እንችላለን። በዚህ መልኩ ኖት ማስገባት እንችላለን። ይሄ ኤክስ ማለት ክሊር ኤግዚስቲንግ ሪከርድ የሪከርድ ያደረግነውን ማጥፋት ማለት ነው። ይሄ ማለት ደግሞ ሴቲንግ ነው። ማይክሮፎን እና ካሜራ በማይክሮፎን ሪከርድ ማድረግ ያለው ካሜራው ነው። ይሄኛው ደግሞ ሪከርድ ያደረግነው ወደ ሁለተኛው ወደ ሶስተኛው ስላይድ መድባት ነች ማለት ነው። ይሄኛው ከታች የምታዩት ደግሞ ይሄ ለምሳሌ እቺኛቱ ፓርት እንደ መጻፊያ ነገር የምታገለግለን ይሄ እንደ ከርሰር እንደ ማሳያ የምታገለግል፣ ይሄኛው እንደ ድሮዊንግ የሚያገለግል ልክ እንደዚህ ማለት ነው። ይሄኛው ልክ እንደዚህ ቦልድ በሆነ መልኩ ሪከርድ ያደርግልናል ማለት ነው። ከለር በዚህ እየመረጥን መጻፍ እንችላለን ማለት ነው። ይሄ ክሊር ማድረጊያ ነው። ለዚህ እናጠፋለን ማለት ነው። ይሄ ከታች የምታዩት ደግሞ ይቺ ማይክሮፎን ኦን ኦፍ እናደርግበት ማለት ነው። ኦፍ አረግናት ኦን እናደርጋታለን ማለት ነው። ይቺ የምታዩት ደግሞ ካሜራ ነች። ይቺ የምታዩት ተርን ኤንድ ኦን፣ ተርን ኦፍ ተርን ኦን እናደርግበት ካሜራው ማለት ነው። ይሄው ካሜራ ኦን ይሆናል ማለት ነው። ይሄ ስናበራ ይቺ ማለት ደግሞ የካሜራ ፕሪቪው ነች። እንደምታዩት እዚህ ከታች የኔ ምስል ይመጣል ማለት ነው። እዚህ ጋር ይቺኛቱ ስናጠፋት ይጠፋል ማለት ነው። ይቺ ስናጠፋት ትሆናለች። ልክ በዚህ መልኩ ሪከርድ ማድረግ እንችላለን ማለት ነው። ይህን ያክል ስለ ሪከርዲንግ ካየን ሪከርድ አድርገን ይሄን ስታርት ነው። አሁን ሪከርድ እያደረገ ነው። ማለት ነው። የዩቲዩብ ተከታታዮች ሰብስክራይብ በማድረግ ቻናላችንን እንዲያድግ አስተዋጽኦ ያደርጉ። ሪከርድ እያደረግን ይሄን ስቶፕ ማለት እንችላለን ማለት ነው። ሪከርድ ስቶፕ ካደረግን ስቶፕ ስንለው ሪከርዱን ቁጭ ያደርግልናል ማለት ነው። እዚህ ጋር አምጥቶ ስለዚህ ወደ ቀጣይ ስላይድ እንዲሄድ ቅድም እንዳልነው ይችን መንካት ነው። ወደ ሁለተኛው ስላይድ ይሄዳል ማለት ነው። እዚህ ጋር እያመጣ ሪከርድ ማድረግ እንችላለን ማለት ነው። ሪከርድ እያደረግን ይህ ፓውዝ እናደርጋለን። ከዚያ ስቶፕ ማለት ከዚያ ስኪፕ ብለን እንወጣለን ማለት ነው። ስኪፕ ብለን ስንወጣ እንደምታዩት ሪከርድ ያደረግነው ይሄ ተቀምጧል ማለት ነው። ይሄ ሪከርድ ያደረግነው ይቺ እንደምታዩት በእያንዳንዱ ስላይድ የቮሊዩም ምልክቷ ትኖራለች ማለት ነው። ያው አድ ያደረግንበት ቦታ ላይ ማለት ነው። እንደምታዩት እዚህ ጋር አድ አድርገናል። የቮሊዩም ምልክቷ አለች ማለት ነው። ስለዚህ እንዲጫወት ማድረግ እንችላለን ማለት ነው። ቅድም እንዳየነው በሶስት አይነት መልኩ ማጫወት እንችላለን። የመጨረሻው ፓርት ይሄን ክሊክ በማድረግ ወይም ደግሞ ክሊክ ማጫወት እንችላለን ማለት ነው። ወይም ደግሞ እዚህ ጋር ያለችዋን የቮሊዩም ምልክቷን ፒክቸሯን በመንካት ማለት ነው ይችን ማጫወት እንችላለን ማለት ነው። በዚህ መልኩ በፓወርፖይንት ፕሬዘንቴሽን አውዲዮ ኢንሰርት ማድረግ እንችላለን ማለት ነው። አሁን ባየነው መልኩ በሁለቱ መልኩ ይሄን አውዲዮ በመጠቀም ደግሞ ሪከርድን በመጠቀም ምን ማድረግ እንችላለን? አውዲዮ ወደ ፓወርፖይንት ፕሬዘንቴሽናችን ምን ማድረግ እንችላለን? ኢንሰርት ማድረግ እንችላለን ማለት ነው። በመጨረሻ
አፕሊኬሽኖች ይኖራሉ። አፕሊኬሽን ይኖራል። እነሱን አፕሊኬሽኖች በመጠቀም እንደዚሁ ፓወርፖይንት ፕሬዘንቴሽን ላይ አውዲዮ ኢንሰርት ማድረግ እንችላለን። ይሄ አፕሊኬሽን አውዳሲቲ ይባላል። ይሄን አፕሊኬሽን ለማውረድ ይሄን ሊንክ መጠቀም ትችላላችሁ። www.audacity.org የሚለው ተጠቅማችሁ አውርዳችሁ ፓወርፖይንት ፕሬዘንቴሽን ላይ አውዲዮ አታች ማድረግ ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ስለተከታተላችሁ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላሙን ሁሉ ለእናንተ